ዛሬ ያገኛል። ስም ይቀየራል። ታሪክ ይቀየራል። ስፍራ ይቀየራል። ትነሳለህ። የሽፈራው ዘር ነፃ ይወጣል። አሜን። ማን ነው ሽፈራ? ራሴ ነኝ ሽፈራው። እግዚአብሔር ዘር ነፃ ያወጣል። አሜን። አንተ እዚህ ጋር ስትንቀሳቀስ እግዚአብሔር አምላኬ ሆይ ዛሬ በኢየሱስም በነብዩ ተናገረኝ። የእውነት ፕሮፌት ዋንጫ ሸልመኝ እያየው ነው። የወርቅ ዋንጫ። የሳምንቱ መጀመሪያ ቀን ምን ይባላል? ስምሽ ማን ነው? ሰኚ። የለም አንድም ቀን ያለፍኩት ሳላይ አንተን የለም አንድም ቀን የወጣሁት ሳላይ አንተን ላይ ካለበት ወደ ታች ወድቀ ነው ማለት ዛሬ ትነሳለህ። አሜን። እናንተን የጣሏችሁ ዛሬ ይዋረዳሉ። አሜን። እናንተ ከፍ ትላላችሁ። አሜን። እግዚአብሔር እንደዚህ ያለኝ እናንተን ዝቅ ያደረጉ ሁሉ ከዚህ ሰዓት ጀምሮ ዝቅ ይላሉ። አሜን። እናንተ ግን ከፍ ማለት ጀምራችሁ። አሜን። እግዚአብሔር እንደዚህ ይለኛል። ለአንዳንዶቻችሁ የ7 ዓመት፣ ለአንዳንዶቻችሁ የ8 ዓመት፣ ለአንዳንዶቻችሁ የ10 ዓመት፣ ለአንዳንዶቻችሁ የዕድሜ ልካችሁ ካሳ በእጃችሁ ይገባል። እክስሃለሁ። አሜን። አነሳለሁ። አሜን። የጣሉ ሰዎች ይወርቃሉ። አሜን። አማራ ክልል ላይ ጎንደር ላይ ያንተ ፎቶ ተሰቅሎ ያለ አብረህ ከምትውለው ሰው ጋር የሰሜን ሰው ያለው ካንተ ጋር የሚውል ሰው አብረው ይላል ይጠጣል። ግን ስምህን ጎንደር ወስዶ ፎቶውን አሰቅሎ ነው ማለት። እግዚአብሔር እንደዚህ ያለኝ ዛሬ ያለኝ ፎቶውን ከተሰቀለበት አወርዳለሁ። አሜን። በረከተ በእጅ ይገባል። አሜን። ሃሌሉያ ሃሌሉያ። ወይ በጣም ዘንጦ የሚኖር ሰው ነው። ግን ልብሱ ራሱ ታውቃላችሁ፣ ልብሱ ሁሉ እንዴ አይደለም ያንታለው ስለዚህ በመንፈስ ይዛል። መጀመሪያ ሳይ የእግዚአብሔር ሰው ዘንጠ የእግዚአብሔር ሰው የሚያውቁኝ እሷ እህቴ ታውቃለች። እዛ ጋር ያችሁት እህቴ ለኔ ታውቃለች። ከወርቃ የሚባል ሀገር ነው መጣው። ከወርቃ ምድር ነው መጣው። ወልቃ ወርቃ። አንተም በፌስቡክ ብዙ ጊዜ እከታተላለሁ። እኔን ፍራሞንት ጋር ሆኜ አገለግል እከታተላለሁ። አንዳንድ ጊዜ የሆነ ዛፍ ስለሆነ የሆነ እንትን ስለሆነ እከታተላለሁ። አሜን ብዬ እቀበላለሁ። ሃሌሉያ። ዛሬ ያገኘሃል። ያገኘኛል። ዛሬ ያገኘሃል። ስም ይቀየራል። ታሪክ ይቀየራል። ስፍራ ይቀየራል። ትነሳለህ። አሜን። እነሳለሁ። ሰው ይወጣለሁ። የሆነ ሰው በራሱ ላይ የሚያውጅ እነሳለሁ ብሎ ብቻው እነሳለሁ። አንድ ሰው በራሱ ላይ እነሳለሁ። በራሱ ላይ ሃሌሉያ። በራሱ ላይ እነሳለሁ። በነገሩ ላይ መነሳታችሁ ይታያል። ማፍራታችሁ ይታያል። መጨመራችሁ ይታያል። እግዚአብሔር ከአንቺ ጋር እንደሆነ ይታያል። እግዚአብሔር ከአንተ ጋር እንደሆነ ይታያል። አሜን። ጫካ ውስጥ እንደዚህ ስልታ ያለ እግዚአብሔር እንደዚህ ያለኝ ከዘር የሚመጣውን መንፈስ መትቻለሁ። አሜን። ይመታ። የሽፈራው ዘር ነፃ ይወጣል። አሜን። ማን ነው ሽፈራ? ሽፈራ አባቴ ሙላቱ ነው። ሽፈራው የሚባል የምታቆሷል። ሽፈራ ራሴ ነኝ ሽፈራው። እግዚአብሔር ዘር ነፃ ያወጣል። አሜን። የሽፈራው ራሴ ነኝ ሽፈራው። ተለቆልሃል፣ ተከፍቶልሃል፣ ጠላት ተመቷል። በብዙ ምርኮ በተተማታል። ቀበላል። ትመሰክራለህ። ቅባትም አለበት አለ ጌታ። አሜን። ነብይ ነው አለ ጌታ። ባለሀብት ነብይ። አሜን። ጂፓዶራ ባባ ራሱኩ ብራጋ ዳዶባ ሪባ ሾኮ ፖር የእግዚአብሔር ልጅ ለጌታ ክብር ስጡ። Rutu kumuzikan dari kabaya. Ali bardaki osekerdek bardani namo. እግዚአብሔር ስሙን ቀየርኩለት አለኝ። ስፍራውን ቀየርኩለት አለኝ። አሜን። አስቸጋሪ ሰው ነበር አለኝ። እውነት ነው። እውነት ነው። ሰፈር በጥበጠ ነው ማለት እውነት ነው። በጣም የማልመለስ ሰው ነው። ሰፈር አትሰማም። የእውነት ነው። አዎ በጣም ሰዎች ይፈሩኛል። በቃ ምን ታረጋቸዋል አንተ? በኢየሱስ ስም አደገኛ ጋንጃማን ነበርኩኝ። ጋንጃማ? አዎ አየው።
ራፓስ ሰፈር የረበሸ ነው አለኝ። አሁን የሰይጣንን መንግስት ይረብሻል አለኝ። አሜን። ከዚህ በኋላ ህይወቴ በሙሉ በጌታ ቤት ነው መሆን የሚፈልገው ብዬ አየሁት እኮ ተራራ ላይ ደግሞ ሲንከባለል። እውነት ነው። ሲንከባለል ልዩ ቅባት ያገኘኝ ብሎ ሲንከባለል አየሁ። እውነት ነው። በኢየሱስ ልዩ ክብር ይከባለል ይውደቅብኝ ስትል ሰማሁ። አሜን። እውነት ነው። ልዩ ኃይል ይውደቅ ስትል ሰማሁ። እውነት ነው። እዛ ጋር ሆኜ እየጸለይኩ ነበር። ክብር ቅባት በቃ አዎ አንተ እዚህ ጋር ስትንቀሳቀስ እግዚአብሔር አምላኬ ሆይ ዛሬ በኢየሱስም በነብዩ ተናገረኝ። በልዩ ቅባት በቃ ምድሪቱ ላይ በማያል ባልታየ ቅባት ነው በቃ ብለን የጠየቀው። አዎ በኢየሱስም እውነት ነው ነገር ኮቶቶ አሜን በል። እግዚአብሔር አንድ ጊዜ መጥቶ እንደዚህ ያለኝ እኔ ቢሮ ስጸልይ የብዙዎችን ቀንበር ትሰብራለህ አለኝና አሜን ስለው የብዙዎችን ቀንበር የሚሰብሩ ወንድ ልጆችን ትቀበልኛለህ። ይሄ ሰው በሄደበት ዓለም ሁሉ የብዙዎችን ቀንበር ይሰብራል። አሜን። ና የእውነት በኢየሱስ ሳካቲያ ወደ ሶስተኛ ሰማይ ሂድ። አይኖቹ ይከፈታሉ። አሁን ጸጥ በል ተው ተው። 5 ደቂቃ ህልም ይዞ ይመጣል፣ መልእክት ይዞ ይመጣል አለኝ ጌታ። ሰጠዋለሁ፣ አሳየዋለሁ አለኝ። አንተን ያሳያል፣ አንተን ያሳያል። ማታ ያሳያል፣ ጠዋት ታደርገዋለህ። ማታ ያሳይሻል፣ ጠዋት ይከፈታል። ማታ ያሳያል፣ ጠዋት ጠላት ይመታል። ማታ ያሳያል፣ አዋጁ ይገለበጣል። ማታ ያሳያል፣ ባንተ ላይ የታወጀው ይገለበጣል። ሰይ ፊቱን አይታችሁ ሰይ በሉ እስኪ ዝም ብላችሁ ሰይ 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 በሉ እስኪ ማርዳኪያኖ ዘባራጂ ከማያላ ዲናና ሬጋ ካማዤ አቶልደሪ ከማያ የእውነት ፕሮፌት ዋንጫ ሸልመኝ እያየው ነው። የወርቅ ዋንጫ ሃሌሉያ። የእግዚአብሔር አምላክ ስም የተባረከ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር የወርቅ ዋንጫ የእውነት ሲሰጣኝ ካንተ እጅ ነው የወሰድኩት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በጠላቶቼ ፊት ለፊት ራሴን በዘይት ጽዋዬም የተረፈ ማለት ጽዋ ማለት ዕቃ እኮ ነው። እንደ ዋንጫ አይነት ዕቃ ነው። እሺ እግዚአብሔር እንደዚህ አለኝ፣ 42 ሰው በዚህ ወር ውስጥ ወደ መትረፍረፍ ይገባል አለኝ። እግዚአብሔር እንደዚህ አለኝ፣ ከ42 ሰው ላይ ውስንነትን ሰበርኩ አለኝ። ጨለማን ሰበርኩ አለኝ። ወጥመድን ሰበርኩ አለኝ። ሂድ ብዙ ምርኮ ይዘና ሮጥሽ ባዶ ሞከርሽ ባዶ ማታ ካጀና መጋስ አላዲያስ አቺያ ትልቅ ነው የኔ ጌታ። ታርኬ ማንቶ አሜን። አሁን ይከፈትልሻል። አሜን። ለብዙዎች እናት ትሆኛለሽ። አሜን። መሐላ ባዲ ቫንተር የሳምንቱ መጀመሪያ ቀን ምን ይባላል? ስምሽ ማን ነው? ሰኚ። ተለቆልሻል። አሜን። ተከፍቶልሻል። አሜን። ሆኖልሻል። አሜን። የብዙዎች ሐዘን ባንቺ ይታበሳል። አሜን። የብዙዎች እንባ ይታበሳል። አሜን። የብዙዎች እናት የምትሆኝበት በር ተለቋል። በር ተከፍቶልሻል። አሜን። ልጅ ተለቀቀልሽ። የሆነ ይዘው የመጣኸውን ያስጨነቀህን አሁን ቀብረው ትወጣለህ።